بسم الله والد ومنفس قدوس أحد وأملاك آمين. بسم الله والد ومنفس قدوس أحد وأملاك آمين. بسم الله والد ومنفس قدوس أحد وأملاك آمين. تأمر زغبرا إجزينا وأملاكنا ومدانينا يسوس كريستوس سهلو ومهرته يحلو مثلنا لعالم عالم آمين. وامدرازس وبفتسانا إجزينا يسوس كريستوس زنت تأزازس أو أكل إتاردائه ويبيلو مهورو هاجر أن تكرميكم وتركب وترحب مرعب هاجر يكرتاو جرنا طول أزال علم بأونات لأولاك نترق لننا جيتاكين أملاكاكين مدانيتاكين يسوس كريستوس يعد الرقاو تعمريهنو جيتا يسوس كريستوس تأزازون لدك مزامورتو نقرو كفزم بوالا كدك مزامورتو ولدتون تأرتو بفتاكو ودالو هاجر هيدو كزيام بحاجاريتو بستم إرعب كل برو وينم مسكوتو ودا مسراك إيهونا تعلاق يعد داراش بيت تاقين يالاچوه بزيام بوينو بوتا أهيا كغلغلو أغارا تاسرا تاقين يالاچوه سوم مانم يالتكمت أبت نوفي تاچوه بفت تاچوه همتولي بزيا يميقينيو منافقان سواجم يهياون غلغل سلامن قداي تفتو تالاچوه بلو بيتايقواتشوه ጌታዊ ፈልገዋል በሏቸው በዚያን ጊዜም ይተዋቸዋል አይከለከሏቸውም አላቸው እነኛ ደቀ መዛሙርትም ወደ ሀገር ገብተው በሩ ወይንም መስኮቱ ወደ ምስራቅ የሆነውን ቤትና የወይኑን ቦታ እንዲሁም ጌታ ኢየሱስ ክርስቶስ እንደነገራቸው ያህያውን ግልገል አግኝተው ፈቱት በዚያ የነበሩ ሰዎችም ያህያውን ግልገል ለምን ትፈቱታላችሁ አላቸው እነሱም ጌታ ይሄንን ياهي ياقل قل إن وسط اللت زند عزونا للنار واتشو كزيان فتاو يوستو زند تاو واتشو ما نمال كلك كلاتشو من نسوم ياهي ياون قل قل يزو ودي جيتا يسوس كرستوس زند هيدو دك اما زامورتوم ياهي ياون ممتعت با يو جزي لبساتشون با ياهي ياو جربالاي دل دلو جيتا يسوس كرستوسن بزيالاي اسك امتاو ودي دبرا زيت هيدو كزيان ودي يروساليم تاقوازو بزيهم جزي حواريات يسامي مساكو تكفتو عيو بزيام يالجو قدام وينم دور اندى صحي تابرا جمره صحيم جيتا يسوس كرستوس بتكمت ابت عيا قلقل فيت ستساقد تملكتو ملاكتم كزامي وردو با عيا قلقل زوريا تسلفو يا حقر سووچم يروساليم اندى تكات الاش چادرگوس كي قمتو درس كا يسوس كرستوس كبرانو نزابراك اتنسا عملو عيا يروساليم እንደስ አሃያ በራች ይሄንን እጅግ አስደናቂ የሆነ ተአምር ለማየት ከየቤታቸው ወጡ ሴቶችም ከልጆቻቸው ጋራ ህፃናትንም እየታቀፉ በመጡ ጊዜ ጌታችንን በአህያ ግልገል ላይ ተቀምጦ አገኙት ልጆችና ህፃናትም ሁሉ በጌታ በኢየሱስ ክርስቶስ ላይ ብርሃን ሲበራ አዩ መላእክትንም በአህያው ግልገል ዙሪያ ተሰልፈው ተመለከቷቸው በዚያም ጊዜ መንፈስ منفساتن بيت بأنر سولاي عدرنا يزنبابانا يويرا زاف كاللبت وطا فتنو هيدو يزافون زن التافي يقردو بإجاتشو يزو بتعلق قال يجوهو حسانا بآرايام حسانا بآرايام حسانا بآرايام يالو زمرو حسانا لداويت لجي مسكانا يهون حسانا بسامايل عللل اكزابير مسكانا يهون حسانا بكبابت سبقت ودئنيا يمتا داقمنيا በእግዚአብሔር ስም የሚመጣ ለእርሱ ምስጋና ይሁን ይያሉ አመሰገኑ የሕፃናቱና የመላእክት የምስጋና ድምጽ አንድ ላይ ተደምሮ በመላ ኢየሩሳሌም ስላስተጋባ በዚያ የሚኖሩ ሁሉ ድንጋጤ ያዛቸው ያይሁድ ሊቃውንትም የዚህን ታላቅ ድምጽ ጮኸት ሊረዱ በወጡ ጊዜ ታላቅ የጌትነት ምስጋና ሲመሰገን አዩ ሕፃናቱንም ይሄንን የዮሴፍን ልጅ የምታመሰግኑበትን ምስጋና ማነው እሱ ያስተማራችሁ ይህ አይነቱ ምስጋና ከእግዚአብሔር በስተቀር ለሌላ ይገባም ወይንስ የመጣው ንጉስ ማነው አሏቸው ህፃናቱም እናንተ ማስተዋል የተሳናችሁ እውራኖች ሆይ መላእክት ሁሉ ስለ ድንግል ማርያም ልጅ እንደሚሰግዱ አትመለከቱምን ጻሃይስ በመድር ላይ እንዴት እንደምትሽከረከር አታዩምን ይልቁንም የነብዩ ዳዊት በትንቢት ከወጣት ልጆችና ከህፃናትም ምስጋናን አዘጋጀህ ያለውን አላነበባችሁምን አሏቸው የወይራውንና የዘንባባውንም ዛፍ ተሸክማችሁ በፊቱ ተሰለፉ ዘንድ ማን አስተማራችሁ ወይንም ማን አዘዛችሁ አሏቸው ህፃናቱም ስለዚህ የቀንበጥ ዝንጣፊ ዳዊት በትንቢቱ አስተምሮናልና አሏቸው እናንተ ውራኖች ሆይ ወቁ ይህ ባህያ ግልገል ተቀምጦ የመጣው የእግዚአብሔር መሲህ ነው
ይኸው ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው። ዛሬ እርሱ እኛን ለማዳን የመጣ በስጋ የድንግል ማርያም ልጅ ነው። ነቢዩ ዘካርያስ በትንቢቱ አንቺ የጽዮን ልጅ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ፈጽሞ ደስ ይበልሽ፣ እነሆ ደግና ትሑት የዋህ የሆነ ንጉሥ በአህያ ግልገል ተቀምጦ ይመጣልና ሲል የተናገረውን አላነበባችሁምን? ይህንን ቅናታችሁንና ቁጣችሁን ከእናንተ አርቁ። እርሱ የዓለም ሁሉ ፈጣሪ እንደሆነ እወቁ። ይልቁንም ከእነዚህ ከታላላቅ ዛፎች ላይ የአጽቁት ዝንጣፊ ቆርጣችሁ በመያዝ ከእኛና ከመላእክት ጋር አመስግኑት። ቃላችሁንም ከእኛ ቃል ጋር አስተባብሩ አሏቸው። የአይሁድ ሊቃውንትም ሕፃናቱ የነገሯቸውን እንዳልተቀበሏቸውና ቁጣውንም እንዳልፈሩ ይልቁንም ጌታ ኢየሱስ ክርስቶስን ከማመስገን እንዳላቋረጡ ባወቁ ጊዜ ፈጽመው ፈሩ። እርስ በራሳቸውም ወደዚህ ሰው ዘንድ እንሂድና ይህንን ምስጋና ከእግዚአብሔር በስተቀር ለሌላ እንደማይገባ እናስረዳውና ሕፃናቱን ዝም እንዲሉ ይዘዛቸው ተባብለው ተማከሩ። ጌታ ኢየሱስ ክርስቶስም እነኚህ ሕፃናት እኔን ከማመስገን ዝም ቢሉ የሰውን ልጅ ያመሰግኑት ዘንድ ድንጋዮችን አዛቸዋለሁ። ስለዚህ ዕለት ነቢይ ዳዊት የተናገረውን አልሰማችሁምን? አላቸው። ጌታ ኢየሱስ ክርስቶስም ይህንን ከተና በተናገረ ጊዜ ድንጋዮች በሰው አንደበት ሆሳዕና በሰማይ ላለ ለአምላካችን ሆሳዕና፣ በእግዚአብሔር ስም ለሚመጣ መድኃኒታችን ምስጋና ይሁን እያሉ ከደብረ ዘይት ተራራ ወደ ዮሳፍጥ በረሃ እየዘለሉና እየዘመሩ ደረሱ። የድንጋዮቹም የቃል ጩኸት ከመላእክትና ከሕፃናቱ ምስጋና ጋር ተባበረ። በዚህም ጊዜ በአይሁድ ላይ ከፍተኛ ፍርሃትና ድንጋጤ ወደቀባቸው። ሕፃናቱንም ፈጽመው ፈሯቸው። የሕፃናቱም ቁጥር 1300 ነበረ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን በመላው ዓለም የምትገኙ እናት አባቶች፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ድረስ ደረሳችሁ? አሚን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። እንኳን ለዚች ለከበረች ታላቅ ዕለት በሰላም አደረሳችሁ አደረሰን። እንዴት ቆያችሁኝ? አሚን። የአምላካችን ስም የተመሰገነ ይሁን። ዛሬ እንግዲህ ለተሰንበት በዓለ ሆሳዕና ላይ መጥቻለሁ። እንግዲህ የመጣሁት አንደኛ እንኳን አደረሳችሁ ለማለት ነው። ሁለተኛ ያው በዓሉም ትልቅ በዓል ነው። ከጌታችን ዘጠኙ አበይት በዓላት ውስጥ አንዱ ነው የዛሬው የበዓለ ሆሳዕና። ያው በተለያየ መልኩ ስለ በዓሉ ተምረናል። ታላላቅ ሊቃውንትም የሚያስተምሩትን ሰምታችኋል ካሁን በፊት ወይም ትሰምታላችሁ። ያው ተአምሩ ላይ ያለውን ያነበብኩላችሁ እንደ መግቢያ እንዲሆነኝ ነው እና እንኳን ያደረሳችሁ ለዚህ ታላቅ ዕለት ለማለት ነው እና ብዙዎቻችሁም ደግሞ ስመለስ ብዙ መልእክት ጽፋችሁልኝ ስለነበረ እንኳን አደረሳችሁ ብዬ በዛውም በሰላም መመለሴን ለመግለጽ ነው። በእውነት ዋልድባ ቅዳሜ ዕለት ነው የሄድኩት። አርብ መጥቻለሁ። እንግዲህ በስድስተኛ ቀኔ ነው የመጣሁት እና አንድ ትዕዛዝ እና መልእክት ይዤ ነው የመጣሁት። አሁን ዛሬ እሱንም ወደ እናንተ ለማስተላለፍ ነው የመጣሁት። ጎንደር ላይ አባታችን የኔታ ሊቀ ሊቃውንት ዕዝራ የአራቱ ጉባኤያት መምህር መልእክት አስተላልፈውልናል። እሱም መልእክት ቀጥታ ሪከርድ አድርጌያቸዋለሁ፣ ወደ እናንተ አቀርበዋለሁ። ወደ በኋላ ላይ ነግራቸዋለሁ። እሱን በዋነኛነት አሁን ዛሬ የመጣሁት ለእሱ ነው። አስቸኳይ ነው። እስከ ለትንሣኤ ከኛ የሚፈልጉት መልእክት አለ አባታችን። ያንን መልእክት አድርሱልኝ ብለው ስላሉ ያንን መልእክት ለእናንተ ለማድረስ ነው። ይኸው ምንድን ነው? ደቀ መዛሙርቶቻቸው እሺ፣ በዚህ ወደ መልእክቱ ልግባ። የእሳቸው መልእክት ቅዳሜ ነው ከዚህ ሄድኩት። የጉዞ መኪና እና እቃ መባ በብዛት ነው የገዛሁት። ያው እናንተው አድርስልን ባላችሁት መሰረት ከአሜሪካ የመጣ ቲሸርት እና አልባሳት በፊት ቀደም ብሎ የመጣ እህት አድርስልኝ ብላ ያለችኝ እህት ነበረች። እሷ እንዳለ ሆኖ በመዳበሪያ ሙሉ መባ፣ እጣን፣ ጧፍ፣ ዘቢብ
ገዝቻለሁ፣ ገንዘብ ይዣለሁ። ለሌሎቹም አብያተ ክርስቲያናትም በሚሰጥ መልኩ አዘጋጅቼ ነበረና እሱም በ21 ነው የጫንኩት፣ ሐሙስ መሰለኝ 21። ከዚህ የተነሱት ወደ ዋልድባ ጉዞ የተነሱት ወንድሞች ያዘጋጁት በ21 ነበረ። እቃውም በ21 ጭኛዋለሁ። አጋጣሚ አዲሱ ገበያ በእኔ ሰፈር ነው መውጫው፣ ወደዚህ ወደ ጎጃም መስመር። ከመርጦ ለማርያም ጀምረው ጣና ገዳማትን ተሳልመው ያው እኔ ጎንደር ነው የደረስኩባቸው። እዚህ ያለሁበት የስራ ጫና ፋታም ይሰጠኝ አልነበረም እና አብሬ ጉዞ ጋር ሄጄ ጉዞ ጋር ለመመለስ ጊዜው አልፈቀደልኝም። ስለዚህ የአየር ትኬት ደርሶ መልስ ቆርጬ እሱንም ከእናንተ ውስጥ አንዱ ነው በስፖንሰር የቻለኝ አንዱ ወንድማችን እና እኔም ቢሆን ለአየር ትኬት የሚሆን ደሞዝ አላጣም። የምሰራው ኢትዮ ቴሌኮም ነው፣ በቂ ደሞዝ አለኝ እግዚአብሔር ይመስገን እና ጥሩ ይከፍለኛል መስሪያ ቤቴ። ኢትዮጵያ ውስጥ ለመኖር በቂ ደሞዝ ይከፍለኛል መስሪያ ቤቴ። ለእንደዚህ አይነት ጉዳዮች አላ አናንስም ለማለት ነው። ለማንኛውም አንድ ወንድም ነው ያ ጊዜ እንትን እንድልህ በረከት እንድካፈል ብሎ ደርሶ መልስ የአየር ትኬት የቆረጠልኝ እና ለማንኛውም ደርሶ መልሱን የአየር ትኬቱን እንግዲህ በቅዳሜ በእኛ ከኒቆዲሞስ ማግስት ቅዳሜ ነው ከዚህ ሄድኩት። ቅዳሜ ከሰዓት ሄድኩኝ። ቅዳሜ እሁድ ጠዋት ቀጥታ የኔታ ሊቀ ሊቃውንት እዝራ ባሉበት መንበረ መንግስት መድኃኔዓለም ጎንደር እዛ ያውጣ ሌሊት 10 ሰዓት እሁድ ገብቼ አስቀደስኩ። ከጉባኤው ደግሞ እሳቸው ጉባኤ እዛው ነበራቸው፣ ከአውደ ምረቱ ላይ ህዝበ ክርስቲያኑ የሚያስተምሩበት በዛ ጣፋጭ ማር አንደበታቸው ሲሰብኩ ወንጌሉን በእውነት እና የኒቆዲሞስን ሚስጥር ራሱ ያስተማሩበትን ትምህርት እለቅላቸዋለሁ ሌላ ቀን፣ በደንብ ብዙ ሚስጥር ስላለው እና እንግዳ እንደሆንኩ በአይናቸው አውቀዋል። አላናገርኳቸውም። ሲያሳልሙን መጨረሻ ላይ ቃለ ምዕዳን ሰጥተው መስቀል አሳልመው እቱ በሰላም ተብሎ ሲያሰናብቱ ህዝቡን እንግዳውን ሰው ያውቁታል እና ከየት መጥተህ ነው አሉኝ። ሲያሳልሙኝ ከመሀል ሀገር ነው የመጣሁ አልኳቸው እና በዛው የተወሰነ አወራኋቸው። በስም ያውቁኝ ነበር አጋጣሚ፣ በአካልም ከዚህ በፊት አዲስ አበባ ሲመጡም አግኝቻቸዋለሁ በተደጋጋሚ ከ2004 ጀምሮ እነ ብርሃኑ አድማስ ማህበረ ቅዱስ ያለ ጉዳይ ይዘዋቸው መጥተው 2003 ላይ ነው ለመጀመሪያ ጊዜ ያገኘኋቸው። ያው ከዛ በኋላ ያው ከህዝብ ጋር አብረን ጉባኤ ላይ እናገኛቸዋለን ተሳልመናቸዋል እና ፐርሰናሊ ግን እንዲህ በግል ሳወራቸው ለመጀመሪያ ጊዜ ነው እና ስለምሰራውም ስራ አወራኋቸው። መልክአ ቅዱሳንን በተመለከተ የሆነ መግቢያ የሚሆን ሀሳብ ከሳቸው ፈልጌ እንዲህ እንዲህ እየሰራሁ ነው እና በዚህ ጉዳይ ምን ይመክሩኛል አልኳቸው እና የነገሩኝ ነገር በሌላ ቀን አሰማችኋለሁ። በደንብ በስነ ስርዓት ከተሰራ መልክአ ቅዱሳን ማለት ራሳቸው ቅዱሳኑ መጥተው የሚባርኩበት፣ መልካቸው ሲደገም፣ ገድላቸው ሲደገም መጥተው ቡራኬ የሚሰጡበት፣ ተአምር የሚደረግበት መልክና መልክ ገድል ሲጻፍ ጸሐፊያኑ ሱባኤ ገብተው በስነ ስርዓት እየተገለጹላቸው ነው መልካቸውን የሚደርሱት የነበረው። መልካቸውን እያዩት ያዩትን ነው በጽሁፍ የሚቀይሩት። ያንን የሚጽፉት ደግሞ እንባቸውን ሱባኤ ይዘው ፍቃድ እግዚአብሔርን ጠይቀው እና ሱባኤ ይዘው ፍቃድ እግዚአብሔርን ጠይቀው እንባቸውን ከቀለሙ ጋር በጥብጠው ቀለሙ ጋር እንባቸውን ቀላቅለው የሚጽፉት በዛ በእንባቸውም ጭምር ነው መልካቸው እና ቅዱሳኑ መታየት የሚባርኩበት ትልቅ በረከት የሚገኝበት ነው። ግን በጥንቃቄ መሰራት አለበት ያ እንዲሆን ብለው በጣም ብዙ ሚስጥር እሳቸውም የሰለስቱ ምዕትም መልክ ከዚህ በፊት ጽፈውት ወደ ህትመትም ገብቶ አይቼዋለሁ፣ ወይም በታትሞ አይቼዋለሁ። የእሳቸው አይመስለኝም፣ ምናልባት የህትመቱ ወይ የጸሐፊያኑ ችግር ሊሆን ይችላል፣ የፊደል መቆራረጦች አሉት እንጂ ሰለስቱ ምዕትም መልክ እንትን ብለውታል፣ በደንብ ሰርተውታል እሳቸው እና እኔም ይህን ሰለስቱ ምዕትም መልክ ስጽፍ ያየሁት ነገር አለ። ያው ለሰው እንዲህ ብዬ የማልነግረው ብለው የራሳቸውንም ተሞክሮ ጭምር እኔ ነገሩኝ እና ይህንን ጠዋት እንግዲህ የኒቆዲሞስ ዕለት ከቅዳሴ በኋላ በግል አወራኋቸው። እንግዲህ ወደ አዲስ አበባ ከሆንክ ብለው መልእክት እዛው ነግረውኝ ነበር፣ አውርተናል ጠዋት ላይ ያወሩኝ። እንግዲህ ይህንን ጉዳይ ምናልባት ወንድማችን መምህር ዲያቆን ዮርዳኖስ
አስተላልፎት ይሆን አልሰማሁም። እኔ እስካሁን ማለት ካለሁበት ሁኔታ አንጻር ስብከቶቹን አልሰማሁም። እርግጠኛ ነኝ ያስተላልፈዋል ወይም ወደፊት ያስተላልፈዋል ብዬ አስባለሁ። እዛው እሱም ስላለ ያሉን ምንድን ነው ለተማሪዎቻቸው በጣም ብዙ ተማሪዎች አሉ። የሳቸው እዛ ምስክ አስመስክረው የሚወጡ ለእኛን ነገ የሚያገለግሉን ትልልቅ መምህራን ደቀ መዛሙርት ያሉበት ቤት ነው። በጣም ብዙ ተማሪዎች አሉ። ስለዚህ የኔታ አሁን ጭንቀታቸው ቀለባቸው አልቋል። እነዛ ተማሪዎቻቸው ቀለባቸው አልቋል። በርበሬ የላቸውም፣ ሽሮ የላቸውም፣ ድርቆሽ የሚሆን እንጀራ የላቸውም። የሚማሩበትን ህንጻ ከዚህ ቤት ማህበረ ቅዱሳን ሰርቶላቸዋል። እዛ ህንጻ ላይ በጣም ብዙ ደቀ መዛሙርት አሉ። እንደነ አባ ገብረ ኪዳን አይነት የሚወጡ ማለት ነው። ነገ አባ ገብረ ኪዳን ከዛ የዛ የኔታ ሊቀ ሊቃውንት ዕዝራ ተማሪ ናቸው። እዛ ጉባኤ ቤት ነበሩ። አባ ገብረ ኪዳን ለ7 ዓመት እዛ ነበሩ። እነዚህ ከዛ የሆነ ወጥተው አሁን እኛን እያገለገሉን ያሉት። አሁን በሳቸው ስብከት ትጽናናላችሁ፣ በሳቸው ተግሳጽ ትገሰጻላችሁ፣ ትማራላችሁ አደለ? ልክ ነገ ሊቀ ሊቃውንት አባ ገብረ ኪዳንን የመሰሉ ደቀ መዛሙርት ነገ በቁጥር በዝተው እናገኛቸዋለን ማለት ነው። እዚህ ቤተ ክርስቲያንን እውነተኞቹ መምህራን አውደ ምሕረቷን ይይዙታል። እንደዚህ አይነት ደቀ መዛሙርት የሚወጡበት ቤት ነው እንግዲህ ጉባኤ ቤት ማለት። ይሄ ከመናፍቅ ጋር እየተቀላቀለ በየኮሌጁ ተምሮ ወጣሁ እያለ ምንፍቅና የሚረጭብንን የምናጸዳው እንግዲህ እንዲህ አይነቶቹ ሊቃውንት ሲወጡ ነው ማለት ነው። እና ይህንን መደገፍ ግዴታችን ነው። አሁን ባጭሩ መልእክቱን ራሳቸው አባታችን በምስል ያስተላለፉትን እቀርጽላችኋለሁ፣ አሳያችኋለሁ። እሱን ትከታተላላችሁ። እሱ ምንድን ነው ያደረግ ነው ጠዋት በግል አወሩኝ። በቃ ሄጄ እኔ የራሴን እንትን እላለሁ አልኳቸው። በዚህ ባጭሩ አሁን ሁለት መልእክት ነው አባታችን ያላቸው። አንደኛ የረዥም ጊዜ የስድስት ወር የስድስት ወር እቅድ እየያዙ ነው የሚሰሩት። የመጀመሪያው ነገር ቀለብ የሚባል አልቆባቸዋል። አሁን ሁለተኛው ነገር በዓል ነው፣ ትንሣኤ ነው፣ እጅግ የከበረ በዓል ነው። ከዚህ በፊትም ለእናንተም ብያችኋለሁ፣ አሁንም ድጋሚ ላስታውሳችሁ፣ ለትንሣኤ ለቅዱስ ቁርባኑ ተዘጋጁ። ትንሣኤን ማክበር በቅዱስ ቁርባን ነው። በንስሐ ራሳችን አጽድተን ቆይተን የጥምቀት የልደት የትንሣኤ ቁርባን ማለፍ የለበትም አንድ ክርስቲያን እና ለትንሣኤ እኛ በዓልን እንዴት እንደምናከብረው ቤተሰብ ጋር ሆነን ቤተሰባችንን እኛም ርቀን አሁን አብዛኞቻችን ድምጽ የምትሰሙ በአውሮፓ፣ በአሜሪካ፣ በአረቡ ዓለም ያላችሁ ናችሁና ከቤተሰብ ብትርቁም ግን ቤተሰብ ቢያንስ ደስ ብሎት እንዲውል ታደርጋላችሁ። የኔታ ደግሞ ልጆቻቸውን የባሰ እናት ምንድን ያሉኝ እንደውም ቆይ መልእክቱን ከሳቸው አንደበት ሰሙታላችሁ። እናታቸውን አባታቸውን ጥለው እኔን ነው እናትም አባትም አድርገው እኔ ጋር የተቀመጡት እና እነዚህ ልጆች ደግሞ የሚፈልጉትን እየሰጠሁ የማስተማር ግዴታ አለብኝ። እናትም አባትም እኔ ሆነኝና ብለው ስለዚህ እናትም የአባትም ድርሻ ነው የወሰዱት። ስለዚህ ባጭሩ ምላቸው አንደኛ የረዥም ጊዜ ቀለብ የለም፣ ሁለተኛ ለበዓሉም የሚሆን ነገር ያስፈልጋል። ከተገኘ እንደ ሰንጋም ጥለው በዓትን ሳይሆን ቢያከብሩት ያንን ማድረግ ደግሞ አያቅተንም። እኛም እርግጠኛ ነኝ ይህን ድምፅ የሰማ አንድ ሰው ሊሸፍነው ይችላል። እግዚአብሔር የፈቀደለትና ለዚህ አገልግሎትም ቀና የሆናቸው ደግሞም አላችሁ። ምናልባት መልእክቱን ዲያቆን ዮርዳኖስ አስተላልፎት ከሆነ እኔ በራሴ ቃል ገብቻለሁ፣ በኋላ ትሰሙታላችሁ። አሁን የኔታ መልእክት ቪዲዮ ሙሉቱን ትሰሙታላችሁ። ከሰዓት ላይ አጋጣሚ ሆኖ እኔ ጠዋት አገኘኋቸው፣ እሁድ ከሰዓት ላይ ደግሞ የጉዞ እንግዲህ ባህር የጣና ገዳማት ጉብኝታቸውን አጠናቀው ጎንደር እሁድ ነው የተገናኘ ነው። እሁድ ከሰዓት ጎንደር ተገናኝተን ነው አብረን ወደ ዋልድባ ሄድ ነው በመኪናው ማለት ነው። እና ተጓዦቹ እኔ ጎንደር ቆይቻቸው ቅዳሜ ገብቼ እነሱ እሁድ መጡ ምሳ ሰዓት ላይ። ከሰዓት ያው እዛ ልንሳ ሊሳለሙ ሲገቡ አጋጣሚ ሆኖ የኔታ የከተማውን ባለሀብቶች እዛ ያሉ እናቶች አሉ የሚራዷቸው የከተማው በጎ አድራጊ እናቶች እሳቸውን በጉልበት ስራ የሚያግዟቸው እነሱም በየቤቱ መልእክት እየላኩ ጠርተዋል። እነዚያ እናቶች ምንድን ነው የጠሯቸው? እንዴት እናርግ፣ የልጆቹ ቀለብ አልቋል፣ ለበዓልም ምንም ብናደርግ ይሻላል ብለው ሊያማክሩ እነዚያን የከተማ ነዋሪ እናቶችን ስብሰባ ጠርተዋል። ጉባኤ ቤቱ አዲስ የተሰራው ጉባኤ ቤት አዳራሽ ያንን ቤት ዛሬ ለመጀመሪያ ጊዜ ሰው ሲረግጠው ነው አሉ። የውጭ ሰው ረግጦት አያውቅም ቦታውን። ከዛ እዛ ስብሰባ ጠርተው እነሱን ሊሰበስቡ ሲገቡ እኛ የጉዞ ተጓዦች ደግሞ ስንደርስ እኩል ተገናኘን።
ከዛ ሁሉ አሳለሙ ሁሉንም ተጓዥ ወዴት እየሄዳችሁ ነው ወደ ዋልድባ? አይሄማ መድኃኔዓለም አገጣጥሟችኋል፣ ኑ ግቡ እናንተም ብለው ከነዛ እናቶች ጋር አንድ ላይ ሰብስበው እና ያኔ ነው ችግሩን በደንብ የነገሩን። ስለዚህ እስቲ ተማከሩ ማድረግ የሚችሉትን ነገር። የልጆቹ ቀለብ አልቋል። እንደገና ለበዓልም ደግሞ ትንሣኤ በዓል በጣም ትልቅ በዓል ነው። ማንኛውም ክርስቲያን ደስ ብሎት ሊያሳልፈው የሚገባ እጅግ የከበረ በዓል። የበዓላት ሁሉ የመጨረሻ ትልቁ በዓል የክርስቶስ ትንሣኤ ነው። ከዚህ በላይ ሌላ ትልቅ በዓል የለም እና ይህንን በዓል ደግሞ ሁሉም ደስ ብሎት ተከባብሮ ተረዳርቶ ነው ሊያከብረው የሚገባው እና የበዓሉን ታላቅነት ነግረው ይህንን በዓል ደግሞ እናት አባታቸውን ጥለው እኔ ጋ የመጡ ልጆቼ በዓሉን ሊያሳልፉት ይገባል እና እናቶች በጉልበት ስራው ላይ እንድትሳተፉ መልእክት ላስተላልፍ ነው የጠራኋችሁ። እናንተንም መድኃኔዓለም አምጥቶ ወቅቷ እንደውም ያችን ወቅት ባንደርስ ደግሞ የሚገርማችሁ ይህ መልእክት እኛም አናገኘውም ነበር። ያው ጠዋት በግል እኔ ነግረውኛል፣ እንደዚህ በሚዲያ ሳይሆን በግል ልነግራቸው የምችለው ወንድሞች አሉኝ። ስለዚህ እዛ ላይ መልእክቱን አስተላልፈውልን እኛም ተመካከርን። ስለዚህ የተወሰነ የገቢ እኛ የማሰባሰብ ስራ ሰርተን እነዛ እናቶች የጉልበት ስራውን ለበዓሉም ከበዓሉም በኋላ ያለውን ሽሮውን በርበሬውን የሚዘጋጅበትን ሁኔታ ተነጋግረን የመጣ ነው እና ገንዘቡን ግን እኛ እንድናስተባብር ነው ሁኔታ አሳይመንት የሰጡን። ስለዚህ በዚህ መሰረት ቀጥሎ የአባታችንን መልእክት ትሰማላችሁ። ሀያ ምናምን ደቂቃ ነው፣ ትምህርትም አለው በዛው ጉባኤ ቤቱ ላይ። ቀደም ብሎ የነበሩት አባቶች እንዴት ትልልቅ አባቶች እንደነበሩበት የጉባኤ ቤቱን ታሪክ እንዲሁም ለሕይወታችንም የሚጠቅም ትምህርት አስተላልፈውልናል። እዛ ላይ ራሳቸው አባታችን የጉባኤ ቤቱንም አካውንትና ስልክ ቁጥርም ጭምር አባታችንም ይናገራሉ። ምናልባት በስልክ ሆኖ በርቀት ስለቀረጽኳቸው ድምፁ ካልተሰማችሁ እንደ ጸጥ ያለ ቦታ አድርጋችሁ ድምፁ የስልካችሁን ድምፅ እስከ መጨረሻው አድርጋችሁ ስሙት። ራቅ ካለ ቦታ ስለቀረጽኳቸው ነው። ካሜራ ይዤ አልሄድኩም። በካሜራ ይዤ ያልሄድኩበት ምክንያት ሽፍታ አለ ቦታው ላይ። ያው ቀደም ብለን መረጃ እንጠይቃለን ስንሄድ ና ዋልድባ በትንሹ እንግዲህ በዚህ በማይጸብሪ አልፈን ነው ይሄድ ነው። እኛ በትንሹ 10 ሰዓት፣ 12 ሰዓት፣ 9 ሰዓት፣ 8 ሰዓት የሚያስኬድ የእግር መንገድ ነበር። በተለያዩ ቦታዎች ያስገባል። እንግዲህ ትልቁ 13 ሰዓት የሚያህል በእግር መንገድ ይፈጃል ያሉን ነበሩ። 8 ሰዓት ያህል የሚፈጅ ነበረ። እኛ ደግሞ መኪናው መሄድ እስከሚችለው ድረስ አስኪደን የፒስታውን መንገድ ሁሉ አስቸጋሪውን መንገድ ሁሉ አስገብተን መሄድ እስከሚችልበት ድረስ ሄደን በእግር ይሄድ ነው። ከ11 ሰዓት እስከ 7 ሰዓት ማለት ስንት ነው? ያው 8 ሰዓት ያህል በሉት እንግዲህ በእግር ቀና ስማ ሌሊት ነው የተጓዝ ነው። በነገራችን ላይ ማታ ላይ ነው፣ ቀን ፀሐይ ሀሩሩ በጣም ከባድ ነው እና እሱን ለብቻ ነግራቸዋለሁ። ገዳሙ ላይ የተላለፈ መልእክት አለ። ገዳሙ መልእክት አስተላልፎልናል። መልእክቱ ደግሞ እነሱ እንኳን ገንዘብ አምጡ አይደለም፣ ይህን አድርጉልን ሳይሆን እንደውም እነሱ ገንዘብ ከኛ ወስዳችሁ እናንተ የተሻለ ስራ ብትሰሩ፣ ምክንያቱም ዋልድባ ቃል ኪዳን አላት ዓለም በሙሉ ይገብርልሽ ተብሎ ቃል ይተገባላት። በየወሩ በሚሊዮን ገቢ የሚገባበት ገዳም ነው። የገንዘብ ችግር የለባቸውም እና የገዳሙ አባቶች ግን እዛ ቦታ ላይ ተውት፣ አሁን አልናገረው ስለዛ ቦታ። ቆሞ ለማስቀደስ ነው የከበደን የፀሐይ ሀሩሩ ክብደቱ። በእውነት እርቃናችንን ቆመን እርቃናችንን ለመዋል እንኳን ይከብዳል አየሩ። እጅግ በጣም ከባድ ፈተና ቦታ። እኔ ማህበረ ስላሴ ይከብዳል ብዬ እል ነበር፣ ግን የበለጠ ደግሞ ዋልድባ ይከብዳል። ቆመን ግቢ ውስጥ እንግዲህ ዛፍ አለ፣ ዛፎቹ ስር ሆነን ቆመን ለማስቀደስ የከበደን ቦታ ነው። እዛ ቦታ ላይ የተላለፈው መልእክት ለዓለሙ በሙሉ ቀርጻቸው አስተላልፉልን። አንድ ቀን መቋሚያ ዘቅዝቀን ዳዊት ዘቅዝቀን አንድ ቀን ብናለቅስ የሚመጣውን ያውቁታል ራሳቸው ገዢዎቹ እና እንዲጠነቀቁ ንገሩልን። ከዚህ በኋላ የምንታገስበት የለም ብለው ይህን መልእክት ቀርጻቸው አስተላልፉልን ብለው ልከዋልና መልእክታቸውን ሙሉውን አሰማችኋለሁ። በሌላ ቀን ሪከርድ አዘጋጅቼ ሙሉ መቀንትን ማዘጋጀ ስላል ገዳሙ ላይ ያጋጠሙን ነገሮች ዘንዶ ጸበል እንጠመቅ ስንሄድ ዘንዶ ሁሉ አይተናል። ያንን እንደውም ቀርጫዋለሁ፣ በፎቶ ሁሉ አሳያቸዋለሁ። እና ለማንኛውም ወደ ገዳሙ ስንሄድ ሽፍታ አለ መንገድ ላይ። ሌሊት ነው የተጓዝ ነው፣ ቀን መጓዝ አይቻልም። በጣም ከባድ ነው በረሃው። እና እዛ ቦታ ላይ የሚኖሩ መናንያን እንደው እነሱና እኛ እኩል ነው ወይ መንግስተ ሰማያትን ተስፋ የምናደርገው የሚል ጥያቄ ነው ወደ ውስጥ የመጣብኝ። በጣም ከባድ የተጋድሎ ቦታ ነው።
እኛ እንዲህ በተደላደለ ህይወት ኖሮ እየኖርን እነሱ ምግብ እንኳን በስርዓት አይበሉም። ቋርፍ እሷም ተለክታ ተሰፍራ አንዲት ፍኝ እንደዚች አንድ ፍኝ ቆሎ ምታህል ያችን በቀን አንዴ እየተመገቡ ያንን ሰውነት አቀልጦ እውነት ቂቤ ብረምጣል ላይ የተቀመጠ ቂቤ እንዴት እንደሚቀልጥ ሰውነት እንደዛ ነው የሚያቀልጠው። የበረሃው ሀሩሩ ፀሐይ ዋዩና በጣም ከባድ ነው። እዛ ቦታ ላይ ሆኖ በተጋርኖ መኖር እጅግ ድንቅ ነው በእውነት። እኛና እነሱ እኩል ርስት መንግስተ ሰማያት ነው ወይ ምንኖር ሰው የሚለው ነው ጥያቄ የሆነብኝ ቢያን በማየቴ። እና መንገድ ላይ ሽፍታ አለ። ሌሊትም ቢሆን የተጓዝ ነው ሌሊት ነው ስንመጣም ስንሄድም 11 ሰዓት እየተነሳን ከዛ ወቅ 11 ሰዓት በኋላ እስከ 7 ሰዓት ድረስ ነው በእግር ስንጓዝ የነበረው። በዚህ መሀል ላይ መንገድ ላይ ሽፍቶች ነበሩ። እኛ እንኳ በአጋጣሚ ቀድመን መረጃው ስለደረሰን ተደራጅተን በጋራ አንድ ላይ ሰብሰብ ብለን ሙሉ መኪናው በጋራ ስለሄድን የደረሰብን ነገር የለም። ሌሎች ሰዎች ግን ተዘርፈዋል። ንብረታቸው፣ ስልካቸው፣ ገንዘባቸው ተወስዷል። ራሱ ለገዳሙ ገቢ የሚሆነው 50 ሺህ ብር ያው ተዘርፎ ወስደውታል። መንገድ ላይ ከኛ በኋላ የነበሩት ዝርፊያ እንትን ደርሶባቸዋል። እና ይህን ሽፍቶች እንዳሉ መረጃው ቀድሞ ስለደረሰኝ መረጃም ስላጣራሁ ካሜራ አልያዝኩም። ስለዚህ የኔታን የቀረጽኳቸው በስልኬ ነው። ምናልባት ድምፁን ከፍ አድርጋቸው አዳምጡት። ከሳቸው መልእክት በኋላ ተመልሼ መጣና አካውንቱን ድጋሚ ኔራ እሳቸው ራሱም ይነግሯችኋል የኔታም እኔም ደግሞ መልሼ መጥቼ ያስታውሳችኋለሁ፣ እመለሳለሁ። የኔታ እናዳምጣቸው መጀመሪያ። ግሮች መጥተዋል። እንግዲህ የመድኃኒዓለም ቸርነት የጉራ አምላክ ስራው ድንቅ ነው። እሱ ነው ይበል። ይህ ወንበር ተማሪዎች የሚማሩበት ተማሪዎች የሚማሩበት እናንተውን የተቀበላችሁ ጉባኤ ቤት ነው። ይህ እንደዚህ መጽሐፍቶች የብራና መጽሐፍቶች ሌሎች ማድራት ሆንስ ሳፍ ስር የተዘርግቶ ተማሪዎች እዚህ ይማራሉ። ይህ ዚ ሊሆኝም ተረጉ ማለት እነሱ ጊዜ ያነባል ሲማን ነው ለተለያዩ ርጉበት ልብስንገንትሏል ባይሌ ሲገባ ቤተክርስቲያን ሲገባ በመስቀል ተላብሶኖች ልብስን ዘርዝቀ እንዲ በጣም አስገሳች ለ የተማር ክርቶት ይችላል ይቅርታ የተማረ ቢሆን አርአያ መሆን አለብን። እንደዚህ ነው ስሩን ስናት ቦል ገባ ይለው ነው ና በል ና እስቲ ይህን መጽሐፍ አንሳና ስለዚ በስራ ነው አይዘ እሱ ምን እያለ ሰርጎዝ ይበላል የራሱን ያነባል። ሲጨርስ አንድ ይቀመጣል። መጽሐፉ ይነሳል። ይዘመሳል። ያለም ሌላ መጽሐፍቶች አሉ። ተማሪዎች ልክ ብሉያት መጽሐፍ ብሉያት መጽሐፍ ሐዲሳት መጽሐፍ ሊቃውንት መጽሐፍ መነኮሳት አራት ጉባኤያት የሚባሉ እነዚህ ናቸው። እና ጠዋት ከሁለት ሰዓት እስከ 6 ሰዓት ማታ ከ10:30 እስከ 1 ሰዓት ወይ ይሄዳል ማታና ማታ ሳሁን ማታ ሳሁን ያሉት ተማሪ ነበሩ። ከዶክተር ይማሩ ነበር። መጽሐፍ ሐዲሳት እየተማሩ መነኩሴ ናቸው። ሌሎች መነኮሳት አሉ። አሁንም ብዙ መነኮሳት አሉ። ብዙ አባቶች፣ አስተዳዳሪዎች፣ ታላላቅ አባቶች፣ አብነቶች ምን ይባላሉ ሊቃውንቶች የሚባ ያቋቋሉ የቅኝ ቅዳሴ ዝማሬ ማሲ መምህራን መጽሐፍ ይመራሉ። ምራናቸው ብዛትና ትላልቅ አባቶች
ولكن يجب ان يكون هناك
ምግብ በጣም ነው ቤት ሲሰራ በጣም ነው አምስት ሰዓትም ሳይሆን አራት ፎቅ አሉ ወይ ሰፊ ነው ከዛ ውጭ መኖሪያ ቤት አለ ጊዜ ቤት አለ ከውጭ ከውስጥ ክርስቲያኖች በለገሱት እርዳታ እናንተ ትኖሩበታላችሁ አካውንት ቁጥሩን ታውቁት ይሆናል ልካችሁ ይሆናል ደስፈለ የሁሉም ይህ ቤት የሁሉም ቤት ነው አሁንም አካውንቱ ይሰጣል ያዛችሁ ካላችሁ ልካችኋል ይኸው ገንዘባችሁ ሲደርስላችሁ አልባ ሊሰራ ይህ ተሰርቷል ይህ ዘሚት ምላቸዋል እና አሁን የተሰርቶ አልፎ ደቀ መዛሙርቱ መጠለያ አግኝተዋል ገብተዋል በመቃብር ቤት ነበር የሚኖሩ መድኃኒዓለም ቸርነት ይህ ተሰርቶ አሁን ስለ ቀለባችሁ ልንወያይ ነው እና እንደሚጠቅማል ወንድ ያላችሁ ታኩራችሁ መጣቸዋል የአዲስ አበባዎችን ጠርቷሙታቸዋል ይግም ደሰል ጉባኤ ቤቱ ደቀ መዛሙርት ለተማሪዎቹ ለእነዚህ ያሉ ጳጳሳት ለሚሆኑ አለመቶች ለሚሆኑ ለሊቃውንቱ ምግብ እንዴት እናዘጋጅ እንዴት እናቅርብ ብለን በምንወያይበት ሰዓት እናንተን አዲስ አበባ መጥቶ እዚያ አፍሮ እንድትወያዩ አደረገ። ይህ መድኃኒዓለም ነው። ውጤቱበት ማፈላል መድኃኒዓለም ነው። አብረንታ እንዲያ ተርጉሏል። አብረንታን ከአንተ ጋር አለ። ይህ አዲስ አበቦችን የጎንደሮችን አብረን ከአንተ ጋር አለ። ይህ ጉባኤ ቤት የሱ ነው። አንተ ጋር አለን ተረቁማለ አንድ ወንድ ማለት ነው። ኮሚቴው ሊሰፋ ነው። በቀደም ተነግራችሁ ነበር ወይዘሮ ወጭም አዲስ አበባ ያሉት እያስተባበርን ወይሬት በከምዛም ትናጂ ናቸው አባት ናቸው ብዙ የባለ ሰው ያለ ታምጃለ እዚህ ግን ምንም ታምጅ ባለ ምንም ከነካ አባት ታል ተዘጋጅቶ ታርዶ የተበላ ይሽታ እዚያን ቀሪዎቹ ብኛል ክርስቲያን ብኛል ቻና መንገድ ነው። ከዚህ ዝም ብሎ ይሉዋል እነሱን የምናገባቸዋል የሶም ይሉዋቸው የሽሮ የክቡ የበርበሬው እንዴት ነው ወደፊት የሚሆነው? ጤፉስ እንዴት ነው የሚዘጋጀው? እኔ እዚያ እንደፈቀደ በልመና ቀድሞን ስማር በልመና ነው ውሻ ከስኛዋን መገሌ ብዙ የለመነን የተማርን እኛ እንዳሁኑ ተማሪ እንደዚህ ቤት ተዘጋጅቶ እናለን። ለሳሳቦቹ አጥተን ከዛፍ ስር እያደርን ቤታችን ስም እየጠራ ነው ነው በዜማ ቤት ማቋቋም ቤት ምክር ቤት ነውትምትነት እንደዚያ ብለን የተማር ነው። አሁኑ ተማሪ ደግሞ ግብር ተሰጥቶ ቀለ ተዘጋጅቶ ነው የሚማሩ እና የእኛ ልመና አልተቋረጠም። የኔ ልመና አልተቋረጠም። ስማርም በልመና ነው። አሁንም ሳስተምር በልመና ይህ የተሰራ በልመና አሁንም ለቀለባቸው ደግሞ ልመና። ለምን ዘመኑ መናፍቃን አረማውያን የበዙበት ዘመን ስለሆነ እንዲህ አድርገን ለምነን ካላስተማርነስ ለቤተክርስቲያኒቱ ሰው ካላፈራንላት ነገ አስቸጋሪ ነው። አውቁታለች እንጂ እጅን አጣጥፈሱ ለውጭ ማለት ይቻል ነበር። ይህን እጅ ቤተክርስቲያን እቺ ኦርቶዶክስ ተዋሕዶ ሃይማኖት ድንግል ፈንተዋ ዋጭተዋ እንዴት ነው የሚቀጥለው? ለምነን አስተምረን ቤተክርስቲያኒቱ ሰው ተርካ መምህራን ሲያልፉ መምህራን ሊቃውንት እንዲተው ክርስቲያናችን እስከ መጽሐፍ ድረስ ስርዓቱ አልባ ተብቆ እንዲኖር ለማድረግ ነው። እና ይህ ምንሳ ሲሰራ እዚያ ያላችሁ ታውቃላችሁ፣ ውጭ ያላችሁ በሚዲያ ተቀረጸ አስተላልፋለሁ። ከውንቁጥሩ በውጭ በወስኛ ክርስቲያኖች ሚገራላችሁ ሰራ ነው። አሁን ደግሞ የጉዞ ሲታሰብ ሴቶችን የሚያስፈልግ ሆነ ያልቻለ አሁን አዲስ ሰው ለሚገቡ ምግባቸው ተጀምሯል። አንድ ናቸዋል አንዱ ሴቶች ይመርካል ተዘጋጀ ለአንድ ጊዜ ሽሮ ተዘጋጀ በበረ ተዘጋጀ ተዘጋጀ አሁን ወር አለቀ ሲያልቅ ማን ያዘጋጀ እኔ ወደዚህ ወደ ሴቶቹ ዝግጅት አልችልበትም። ሌላም ሰው የለም። እነዚህ ተማሪዎች አባት የላቸው እዚህ እናት አላቸው፣ ከሀገራቸው አላቸው። አሁን በዚህ ጉባኤ ቤት ግን አባትም እናትም የላቸው። እንደ አባትም እንደ እናትም አምኖ ተጠምቶ የሚማሩ ነው። ቀደም ካለቀ አልቋል፣ ሌላም ካለቀ አምጣ ነው።
يجان غواي يجان ميلانيا نفسه غواي، شتوني كارز كارت ماتا ماتا، راجا كورو بيتالي ماردا، وينجيل تسقلا تا، ولو كاسوني، سوا كسوا كماريا غارا، أبرو، يلا زارن توشنا، ما توا يلا زار، يتوت ماريا نا، ماردا، كي يلاو يتماو، ماردا، تدريش. ولكن هذا
ከዚህ ተምሮ ባይወጡ ኑሮ አስራ አንድ ጋር ይሆናል። አሁን ማንን የሚያገለግሉ እኛ መጀመሪያ ሲሳሉ መና ነው ቁራሹ ዳቦ ሲሰጡ አስተማራቸው። አሁን ደግሞ እሳቸው መልሰው ማንያነት ሲያገለግሉ ይህ ቦይ ቤት ምን ሆነ ማለት ነው? ራስ አገዝ ራስን መልሶ መርዳት ነው። ቦይ ቤቶችን ያምነት ቤቶችን መርዳት ራስን መርዳት ነው። መምህር ማውጣት፣ ጳጳስ ማውጣት፣ ሊቅ ማውጣት አለ ያ ሊቅ ያ ጳጳስ ያ መምህር ነገ ማንን ይባላል? እኛ እናንተ ጳጳሶቹ ጳጳሳቱ ክህነት እየሰጡ ዲያቆናቱ እኛወጡ ከሳውስ ዲያቆናቱ እየቀደሱ እያለመቁ እያጎረቡ ስንሞት እየፈቱ እስከሞት ድ ከሞት ነው በኋላ አመታታችን ምናችን እየተጠበቀ በፍታት እና ይህ ጉባኤነት ያምነት ቤቶች እስከዚህ ከሞት በኋላ ላለው አገልግሎት ሁሉ መሰረቶች እንኳን በሕይወት እያገኘ ከሞት በኋላ ጉባኤ ተምሮ የሚወጡ መምህራን ቀሳውስት ዲያቆናት ናቸው የሚሰጡ ለማለት ነው። ይህን ሁሉ ለማግኘት ራስ አገ ትለዋለች ጉባኤን መርዳት ራስን ጭምር መርዳት ለጊዜው ያንትን ማስተማር ኋላ ግን እነዚህ አሁን አሉ ግን እንደዚያ ፈቃድ ፓትርያርኮች ጳጳሳቶች ይወጣል ይችላል ምምራና ሊቃውንት ምሁራን ነገ እናንተ ሁላችን ሀገራችን ኢትዮጵያ የሚያገለግሉ ውጭ በውስጥ እናንተ እና ለእነዚህ አባት እናት ለመሆን አዘጋጅቶ ለማቅረብ ነው የዛሬው ስብሰባችን እና እናንተ እዚህ ተሳ አጭሩ እንዳይመሽባችሁ የእናንተ ምናልባት ፈቃደኝነት እዚያው በአዲስ አበባ ሆናችሁ ኮሚቴ ቆማችሁ በዚህ ባላችሁ በማወሩ ጉባኤቱ የእንጀራ የሽሮ መመሬ ስለሚያስፈልግ እነዚህ ኮሚቴዎች ጋር እየተወያያችሁ አገልግሎት ለማገልገል ፈቃደኞች ከሆናችሁ ተወካይ ሰጥታችሁ እንደዚህ ግን አስጋሩ ናቸው እና ለነሱ እንወያይ
ሳዩት ነበር። በቃ መድኃኒዓለም ለእኛ ሰጥቶናል፣ እኛ ደግሞ ለእናንተ የሰጠናቸው ሌላ አይደለም። አባቴና ትተናል ጀምሮ አባትነታችን ትተና ተዋል ማለች ይላቸው። እናንተ አባትናት መሆን ፈቅድላቸዋል፣ ፈቃደኛ ናቸው። አባት መሆን ትፈልጋለች፣ እናት መሆን ትፈልጋለች። በእነሱ ቁጥር ልክ ለማድረግ 1318 ለማድረግ እኔ አስቤያለሁ። እኔ ፈቃዱ ግን ይመስላል ከፈቀደ ቅድም እንዳልኩት ይመስላል ስ ፈቃድ ሲሆን እስኪሆን እንጠብቃለን። እሱ ያልፈቀደ ሆ ይመስለማ ክብሄ ነው። አሁን ያሉት 120 ምናምን እነዚህ የክርስቶስ ቤተሰቦች 100 ያነበሩ ይመግባል ያደርሷቸዋል። አሁን ከፋሲካ ትንሣኤ ጀምሮ ምክክር ያስፈልጋል። ወደፊት የሚኖሩዎች አድርሷቸዋል ብያለሁ። እንግዲህ አስታውቃል ለእናንተ እነሱ ጋር ያለው የሚሆኑ እነሱ ጋር ደግሞ ያያለ አስታውቃላችሁ ሀሳብ መከረ ይቻላል። ከአዲስ አበባ ከመጣችሁ ከወንዶችን ቤቶችን እና ሀሳብ እንዴት እንደምታዩት ሲቀምጡ ከሆነ ሰፊ ተነጋግረናል። ያሉት አባቶች እዚህ የተማሩ ናቸው። ብዙዎች የገዳማት ያሉት አበምኔቶች እዚህ መጽሐፍ መነኮሳት እነዚህ ነው የሚማሩ ተምሮ ወደ ሆኑ አበምኔት ነው የሚኖሩ። ጉባኤ ቤት ለገዳማት መሰረት ነው፣ ለገጠሩ መሰረት ነው፣ ለከተማው መሰረት ነው። ብዙ አብነሽ እዚያ ገዳሚ ደውመን ነው ገዳሚ ነው አብነት ነው። ሁሉንም የምናገኘው በትምህርት ቤት ነው። መነኮሳት የምናገኛቸው የእናንተ ሀሳብ እንቀበላለን። እንኳን እናመጣችሁ ይሆናል እና በተለይ ጉባኤ ትሄድ ወንበር ለመሸረት ቆማል። አንዳንድ ሰዎች አስተያየት ይሰጣሉ። ለምን ጎማ ይሆናል? ቤቱ ጥሩ ቤት ተሰርቷል። መጽሐፍቶቹ የብራና ናቸው። እዚህ ብዙ አሉ ተቀምጦ ይመስላል እና ሁሉ ስንታዊ ነው ግን ወንበሮች ባያና የእንጨት ወንበር ቅስባና ሲባል እሱ ሲፈቅድ ነው መስ ላ ሲፈቅድ እኛ እናሳያለን እንነግራለን። እሱ የፈቀደለት ደግሞ ሊሰራ ይችላል። ማን ያውቃለን ይህን ሰራለው ብሎ ገንዘቡን እሱ ሲፈቅድ ይችላል። እሱ የፈቀደው ገንዘብ ስራ ይላል። እሱ ያልፈቀደው ገንዘብ አይ እያያችሁት ነው። ሁሉም ተመስገን ነው። ለጊዜው እናንተ ማሆን አልፋችሁበታል፣ ተጠምማችሁበታል፣ ተምራችሁበታል። እናንተም ከተማሪዎቹ እንዳገኛቸዋለን። ታዲያ ወደጊዜው ብሎ አሁን ወንድማችን ወዲያ ተሩ ስለቶች ሁሉ ቅድም ለ ምስል ዘርጋ። ስለዚህ ነው ስርዓትን ማስተማር ላይ ይመስላል። ጨርሻለሁ። መሰብካላችሁ አሳብሱትና ጉባኤ የተመሰረተ መጀመሪያ
ترجمة
ወንዶች ሴቶችን እንዳያዩ፣ ሴቶች ወንዶችን እንዳያዩ በቃ ይብቻ ልባቸው ወደ ዓለም እንዳይመለሳል ካየን ዘንድ አስቸጋሪ ነው። እንደዚያ ብቻ ነው እንጂ ሌላ ሴቶች የማይቀሩ ወንዶች የማይቀሩ ሌላ ምስል የለ። ምናልባት እኛ ለሚሉ አንዳንድ ጥያቄ ስለሚያቀርቡ ነው እና ላለመተያየት ልባቸው ዓለምን ከተው በኋላ አንድ ወንድ መናኝ ዓለምን ትቻለሁ ካለ በኋላ ሴት የሚያይ ከሆነ ምናምን የለኝ ነው። አንድ ሴት መንና ገዳ ወንድባሽ በኋላ ወንድ የምታይ ከሆነ ምናምን የለኝ ነው። ያ እንዳይሆን ወደ ወንዶች ገዳም ሴት ሆነች ወደ ሴቶች ገዳም ወንዶች እንዳይሄዱ ስርዓት የሚሰራ ለዚህ ነው እንጂ ሌላ የጾታ ልዩነት አንዱን ከፍ አድርጎ ማድረግ አይደለም። እና ወንዶች ስላሴ ለማለት ነው ይቀጥል ወጥ ሆናል እንጂ ተቀጥሎ ደግሞ እንጀራ ይሆን ሳይቀጥል ደግሞ ተነግሮ ያውቁት እንዴት ይሆን አይቦካ። ስለዚህ ክክ እንጀራ ይሆን ማለት ስለዚህ ክክ እንጀራ ይሆን ላይ ዳክር ማሽላ ወላ መሪታችን እንድባል አካል ነው ደረቅ ነው። የጣሜ ጣማ ይበላል። ውሃ በመሆኑ ነው። ውሃ ተለክታል። ሶስት ሊትር ውሃ ላይ መናኝ ይሰጠዋል። ግን ቁጥቦን እንጂ እንደፈለገ መሬ ምላጭ በቆም አይያዝም። አንድ መናኝ ጸጉሩ ሲላጭ ሄዶ ከመጋቢው አስፈቅዶ ምላጭ ተቀብሎ ልብሱ ሲሰራ መሪ ደግሞ የራሱን የጸሎት መጽሐፍ ዳዊት ማረ ስላሴ ገዳም እንደዚህ በእንትን መያዝ አይችላል። ከመወስ ያለውን ወስዶ ያስረክባል ገዳሙ። ከዚያ በኋላ ህዶ ከመጋቢ ምንግበት መጽሐፍ ሲስ የኔ የሚባል ነገር ትክክለኛው የስርዓተ ጳኩሚስ የገዳም አስተር ስርዓተ ጳኩሚስ ተነሰሩበት ነው እና የዚህ ዓለም መሬት ናቸው። አሁንም ስርዓት ከዚያ አይጠበቅም። አሁን ሳንቲ መቀበል አይቶ እንደሌለው ማበረስላሴ ገዳም እንደው አዲስ አበባ ትሏቸው አይቀበሉ ምላገኝ ወይም ከአንድነት ውጭ ወዲያ ወዲያ ይ እና ደግሞ ይለምናልምታው እነሱ ግን ህዝመቶ መሳሪያ ካሏቸው አይምላገኙ ገዳ ገዳ ተቀብያ የዓለም እንጀራ የበላ ሰው ሰባት ቀን ቆይቶ ነው ገዳም ህዝብ እና እግዚአብሔር ይመስገን ወደ አምስት ነው አጭር አዘፋስ ነው እኛ አባት አሁን አመስግናለን ወንበር ላይ ይመናል መስመዳን ያለ ወይ እንዲያስተምሩ ከመላቸው ብዙ ሰው አጥቶ እንደተለቁ ስለነበረሳቸው አሁን ማለት ነው ብዙም ስለኛው ራሱ ወይ እንዲያስተምሩ ከመላቸው ወይ ተክላስ ተማሩ ማለት ነው። ስለዚህ ከዚያ እና ያላችሁ ታውቃለህ ያ አሁን አመስግናለን አዘፋስ ይዘው ወይ በዚያ ግን ይጀምራል ማለት ነው። ቤተ ክርስቲያን ባለው ያን ይጀምሩ እና መስላት ይጀምሩ ሲያዝ እና ያለው ማለት ነው። ተራይ ይባላል ደረሰ ተራይ አሁን ደግሞ ይላ ትሪካው ምንም ወፈር ነው ይሄ እየገይ ስለሳቸው ይላ ይገኝ ነው ምንም ወን ወጥራን አንዳ ነው ምክትል ነው ማለት አራት ነው ይባላል ነው ነው ምንም ነው ተማሩ ናቸው ሳቸው ደግሞ ተፈቅቶ ነው ምክንያቱም ሲያስተምሩ ይባላል ምክንያቱም ነው ማለት ነው።
ولكن هذا هو
ውስጥ ምን ያህል ይጠቀማል የሆነ የሚታወቅ እኛ የተለያየ ሰዎች ለጉዞ አብረን ምንታጅ በተለያየ ደብ በተለያየ ክፍለ ሀገር ነው የሚታመና ምንና የሚለው ነገር መኪና ላይ የሚጓዝበት እና ወይም ደግሞ እንደዚሁ ደግሞ እግዚአብሔር ፈቅዶበት እኔ እኮ ይህን ነገር ማድረግ ይችላለሁ ሰውን አስተባብሬ ይህ ስራ መስራት ይችላለሁ እንጂ ስል ተመካከላችን ስለሚኖር እናንተ በእናንተ በኩል ያለው የተማሩ እንዳይበተሉበት ነገ አባቶቻችን ስለሚሆኑ በገዳማትና በአድባራት ምክንያት በዚህኛው ጥያቄ ደግሞ ለሀገረ ስብከቶች አሁን እቺ ጎንደር ታሪካዊ ሀገር የሃይማኖት ሀገር ሌሎቹ ሀገረ ስብከት ሊቀ ጳጳሶች ሰዎች ገብተው እንዲማሩ ያደርጉ ይችሉ እነሱ ደግሞ ቢያግዙ ነገ እነሱ ገሄደው ስለሚያገለግሉ ጳጳሶች ጀርማን ሆነ ሀረርም ሆነ ሌሎቹ ሚያግባባት ሊቀ ጳጳሳት እርሱን አገዝባቸው ሰው አፍተውበት መልሰው ደግሞ እዛ ቤተክርስቲያን እየተደረገ ይደረግ ምን ያስባሉ ሴጌታ ማሳብ ደግሞ አሁን ወደኛ ስምንት ተማሪዎች ናቸው የገቡ ተፈትኖ ነው የሚገቡ ዝም ብሎ አይደለም። ይህ ዩኒቨርሲቲ ነው መሳይ ዩኒቨርሲቲ ስለሆነ ተፈትኖ እና ጅማ ስታነሳ በጅማ እንዲገባል እንዲሆነ እያምታው ዛሬ ሰው ነው መንጋስማ መንጋስማ ነውና በጅማ የመጣ ንግማችን አባባሉ ያውቃል ክልል ያውቃል አለ ሚማ እንዳልሆነ ሁሉም ይማራል ይገባል። እና ሌሎችን ለማወያየት ለማለት ጊዜውም እንዲያ ስለሆነ ከመመናን ጋር ነው እኛ ብዙነታችን እንጂ ጠቅላይ ቤተ ክህነቱ ማለ ሲኖረሱ ማለ ሁሉም ማለ ነው። ብዙ ፕሮሰሱ አዲስ አበባ ሊሆ ተመላሽ ሮሳ ሀገረ ስብከት ሀያ ተማሪዎች ስልሳ ብር የሚጠቅ የሚያገኛት አለች። አንድ ተማሪ ስልሳ ለሀያ ብቻ ነው ከመቶ ያ ሀያ ብቻ ነው። እነን ለማስተካከል ብዙ ወቶች አለ ወይቻ ደክም ሊሆን አልቻለ ብዙ ነው ነው ራሳችን ሞከስ ነው ማለት እና ጥሩ ነው የተገኘው ምናለ እዚህ ተሰራ ነው ማለት ነው። ተሰራ ነው ማለት ነው ተሰራ የተከነው 5 ሳንቲም ይሄ ራሱ የጎንደር ሀገረ ስብከት አላል ሀገረ ስብከት 5 ሳንቲም ነው ሷም ነው ይሳ ድረስን ሳንቲም ነው ባክም ነው ሳንቲም ያስቀምጡ ተሳጭ በረከት እዚህ ድረስ እና ነን ወደዚህ እና ያሰብነው እንደካ ዋሳ እንደካ የበለጠ እየተጣው ምን ያንፈጃል ምን ያንጀራ የውስጥ ምን ይችላል ያ ይጣፋ ያደረው ምንና ከዚህ ምን ይችላል ጥሩ ነው እና ሰው ከተባለ ጥሩ ሀሳብ ነው ወይ ብዙ ማለት ነው ያው እንደናችሁ እዚህ ዘባም ይችላል ማለት ነው አሁን ነው እንጂ ምን ያንፈጃል ስንቀን ባጭሩ የስራ ሳይዘን አካውንትን ዘራችሁ
ጠዋትም አግኝቼው ታውርተን ነበር እና ጠዋታ ድጋሚ እንደው እስከ ለበዓሉም ከሆነ ምናልባት እኔም ወዳጅ ዘመዶች አሉኝና እነሱን አስተባብሬ 200,000 ብር ለጊዜው ልክና ለወደፊቱ ያው በቋሚነት አንዳንድ ሰዎችን አገናኘታለሁ። See the number of the day?
تكبرات أرثوذكس عن إنجدي يا بتاتشين إن تمرتنا ملكت أدم دانال أكونتون عندي كذي لتجمع لاتشو من برا من قسم دانيال بيتا كريستيان يا أراه توجو آيات مسكر تمرت بيت بميل سمي تبي أنا كربان كسر شيء أسرع سمنت سبارات أسرع عند أربعة عند دك مالو أسر شيء أراه زيروش مالتنا عند أراه زيروش أسر شيء أسرع سمنت سبارات أسرع عند أربعة عند سلك كتر زيرو خمسة سمنت أسرع عند أسرع عند عند خمسة سبات ወይም ሌላ የከእናቶች ዛ ጎንደር ላይ ካሉ እናቶች ውስጥ አስተባባሪ ብለው አባታችን አንዷን የሰጡን እናት ገነት ታዬ ይባላሉ ይሄንን ጉዳይ አስተባብራሉ የሽሮ በርበሬውን ዝግጅት 0918 77 0263 ገነት 0918 77 0263 ይሄ ነው ማጥራሻው ምንድነው ምን አደርጋው قال سيغابا سمتاچوني ያለኔንም በከዋላ ሆኜ በስልክ ነበር መቀርጻቸው በዛ መሰረት የኔን ያልኩት እንግዲህ ሚኒመም ወስጄ በትንሹ ቢያንስ እስከ 200 ሺህ ብር እስከ በአሉ ድረስ ብዬ ቃል ገብቻለሁ ምናልባት መምህር ዲያቆን ዮርዳኖስ መልእክቱን አስተላልፎላችሁ سكابا ألو درس لعلوم لماس فستكيوم لشرو بربريزي جوتوم لكالابو ميونو لكاتشو كهونا سيو مالك تو كال درس أتشو سكاونجن هندنسي سماتشو أرثوذكسيان نيك ألغف شالوك ألسكابا نانتانو تمامينو يراس يني أسراتين ألكالوي يني أسرات بر سنتنا ميونو ودا عرات تشي يامس متورك كبابي مالتو አትሽም ሱታውር የራሴን አስገባለሁ ይሄን ያስራት ነው የሚሆነው ያንዶር ደሞ ያስራቴ ማለት ነው ስለዚህ 200 ሺህ ብር መትልኩት በነገርኳችሁ አካውንት ነው በቤተክርስቲያኑ አካውንት ነው በሱ ትልኩና ለኔ ከቻላችሁ ኢንፎርም አድርጉኝ ይሄን ያላስገብቻለሁ በሉኝ እኔም ደሞ ደምሬ አባታችንን መጨረሻ ላይ ማግኘት ስላለብኝ ያው ቃል ገብቻለሁ የምጣሁት ስለዚህ ቃል የገባሁትን ይሄን ያህል እስከባሉ ይሄን ያህል እንዲቀባ ሆኗል ወይም ገብቷል ብለን ቃል የገባነው ነገር ማስረግ አስረግጠን መንገር ስላለብን ነው ለሌላ አይደለም ስለዚህ ደረሰኝን ባትልኩ በነገርከን የቤተክርስቲያን አካውንት ይሄን ያህል አስገብቻለሁ ብላችሁ በቴሌግራም በዋትስአፕ ኢንፎርም አርጉኝ ይሄም እኔ አባታችንን የገባሁትን ቃል መፈጸሜን ለማረጋገጥ ነው እንጂ ሌላ አይደለም ስለዚህ አደራችሁን ኢንፎርም አርጉኝ ከቻላችሁም ደረሰኙን ፎርዋርድ አርጉልኝ ስክሪን ሞባይል ትራንስፈር ከሆነ ስክሪን ሹቷን ለኔ ላኩልኝ በቴሌግራም እና በዋትስአፕ በተለመደው ስልክ ቁጥር 0925119240 ነው የኔ ስልክ 0925119240 እንግዲህ ከበረከቱን እንድንሳተፍ አምላከ ቅዱሳን ይፍቀድልን ስለ አስደናቂው እንግዲህ ዋልድባ ገዳም ጉዞና እዛ ስላሉት ነገሮች እዛ ያሉት አባቶች እንግዲህ ለ በአስተዳደሩ ጉዳይ ላይ በቤተክርስቲያንም በመንግስትም ላሉት አካላት መልእክት ልከዋል እየቀረጻችሁ ለሁሉም አስተላልፉ ብለው ነው መልእክት የላኩት ለቤተ ክህነቱም ለቤተ መንግስቱም ነው እሱን መልእክት አስተካክዬ በቀጣይ ቪዲዮ ላይ ይዞ መጣለው እንድትሰሙት ነው እንጂ እናንተ እነሱ ያው በደብዳቤ መላካቸው አይቀርም ለባድራሻ በደብዳቤ ሳይልኩ ይልኩታል እንግዲህ ያለው ነገር ይሄ ነው አንድ ቪዲዮ ግን ከ ትንሳኤው በፊት እሱን አንድ ቀን እለቅላችኋለሁ እና አደራችሁን አሁንም ከሚያዚያ አንድ ነው እንግዲህ ዛሬ ሚያዚያ አንድ ጀምሮ ደግሞ ወደ ጦርነት እንደሚገባ እዛ ዋልድባ ያሉ አባቶችም ነግረውና ሚያዚያ አንድ ላይ ቃጥረው ነው ያሉት የጦር አዋጅ ነጋሪዎች ብለው ነግረውናል ስለዚህ ቤተክርስቲያን ለሀገር ላይ ያለው ችግር የበለጠ ወደ ከፋው ደረጃ እያደገ ስውር እየሆነ ነውና የሚመጣው ምንም የተሻለ ነገር አይደለም እግዚአብሔር በቃ ብሎ ትንሳኤውን እስኪያሳየን ድረስ መከራው ገና ይጸናል እንግዲህ እንደተነገረው ትንቢትም ከሆነ ደግሞ የበለጠ ብዙ መከራ አለብንና በጾም በጸሎት እንትካ ስለ ቤተክርስቲያን ስለ ሀገር ይገደዱን ይሄንን ሰሞን ህማማትን በጾም በጸሎት በለቅሶ እንደው ለየት ባለ መልኩ
صوم صلوتهم سجدتهم جمر رجل لبعلة تنسأو بسلام عند درسنا زابيرني التمازن يسون تنسأ عند جلس ألين هلو دعمو هجرات جنم تنسأ بيتكسين هجرات تنسأ عند جلس ألين بدهم من تلي رجل لا تنسأ إلى قربان نزكاج هونم دعمي لاستاو ساتشو ينين كتاي جلنا دتلوت كفعلوا بفيت عند أنو عندو عن كان بكلالو በዲካሚ መልካሚ ሆሳና በዓል ይሁንልን መልካሚ የሰሞነ ህማማት የጾም የጸሎት የስግደት የተጋርሎ ወቅት ያድርግልን በኔ በኩል ይሄንን ነው ነግራችሁ የምችለው መልእክት እንግዲህ ከበዓሉ በፊት አንድ ቀን ብቅላለሁ ለበዓሉ እንኳን የቁርባን ስለሆነ መጣ ይሆንም ከዛ በፊት ግን አንዱን ቀን ብቅላለሁ ለአሁኑ ስብሐት ለእግዚአብሔር ሁላይቱ ድንግል ሁሉ መስቀሉ ክቡር